ባለፈው ክፍል ላይ 34 ሰዎችን ያቀፈ የሊጎች ቡድን የብራዚልን ማዕከላዊ ባንክ ለመዝረፍ በመሬት ስር ዋሻ ቆፈረው የማዕከላዊ ባንኩን የምድር ቤት የጥበቃ ስርዓቶች ከጥቅም ውጪ አድርገው ከባንኩ 164 ሚሊዮን የብራዚል ሪያል ማለትም 80 ሚሊዮን ዶላር የሚደርስ ገንዘብ እንዴት አድርገው እንደሰረቁ አይተናል። በዚህ ክፍል ደግሞ ፖሊሶች እንዴት አድርገው ሊጎች የሰረቁትን ገንዘብ ለመመለስና ሊጎቹን ለመያዝ የሚያደርጉትን ስራዎችና ክዋኔዎችን እናያለን። እስከ መጨረሻ ድረስ አብራችሁን ቆዩ። ፖሊሶች ስለ ስርቆቱ ካወቁ በኋላ ወዲያውኑ ምርመራቸውን ጀመሩ። መጀመሪያ ላይ ሌቦች የከፈቱትን የአርቲፊሻል ሳር ድርጅት ቤቱን መመርመር ጀመሩ። እናም የተሰጣቸው ንግድ ፍቃድ ፓውሎ ሴርጂዮ በሚባል ሰው ስም መሆኑን አወቁ። የሚገርመው ነገር የተነሳው ፎቶ ላይ ኮፍያ ለብሶ ነበር። መሆን የነበረበት እንደዚህ አይነት ኦፊሻል ሰነድ ላይ እንደዚህ አይነት ፎቶ መቀበል አልነበረባቸው። የለበሰው ኮፍያ ማንነቱን ለማወቅ ከባድ አደረገው። ፖሊሶቹም ተገረሙ። የንግድ ሚኒስቴሮች እንዴት እንደዚህ አይነት ፎቶ ሊቀበሉ ቻሉ? ይህ ሰው እንዴት ሊያሳምናቸው ቻለ? ወይስ ነገሩ ሙስና አለበት? መርማሪዎችም ጎረቤቶችንና የሰፈር ሰዎችን ስለዚህ ፓውሎ የተባለው የድርጅቱ ባለቤት ስለሆነ ሰው ሲያጠያይቁ ጎረቤቶቹም ጥሩ ሰው እንደሆነና ሲወጣም ሲገባም ካፌ ቁጭ ብሎ ሰዎች ጋር እንደሚጫወትና ሙሉ የሰፈሩ ሰው ጋር ጥሩ ግንኙነት እንደነበረው ነገራቸው። እንደሚመስለውም ሌቦቹን ከረዱት ነገሮች ውስጥ አንዱ ይሄ ነው። የሰፈሩን ሰው እንዳይጠረጥሯቸው አደረገ። በድርጅቱ ጉዳይ ከነበረው ምርመራ ውጪም ፖሊሶች የመኪናና የከባድ መኪና መሸጫ ቦታዎችን መመርመር ጀመሩ። ምክንያቱም የተሰረቀው የገንዘብ ክብደት 3 ቶን ከግማሽ መሆኑን ካወቁ በኋላ ወዲያውኑ ሌቦቹ ይህንን የሚያህል ግዙፍ መጠን ለማንቀሳቀስ በእርግጠኝነት በርካታ መኪኖች ወይም የጭነት መኪናዎችን እንደተጠቀሙ አወቁ። ፖሊሶች የሽያጭ ስምምነቶች መካከል እየፈለጉ ያለ አንድ የመኪና መሸጫ ኤጀንሲ የተወሰኑ የጭነት መኪናዎችን በካሽ መሸጡን አወቁ። ወደ 1 ሚሊዮን የብራዚል ሪያል ዋጋ የሚያወጡ የጭነት መኪናዎች። እነዚህን የጭነት መኪኖች የገዛው ሰው ጆዜ ቻርለስ የሚባል ሰው እንደሆነ አወቁ። ይህ ቻርለስ የካርጎ ድርጅት ነበረው። ማለትም አንድ የካርጎ ድርጅት ያለው ሰው የጭነት መኪና መግዛቱ ኖርማል ነገር ነው። ግን የሚገርመው በካሽ መግዛቱ ነው። እንደተለመደው እንደዚህ አይነት ትላልቅ የግዢ ስርዓቶች በባንክ ዝውውሮች ነው የሚፈጸሙት። በዚህ አጠራጣሪ የግዢ ስርዓት የተነሳ ፖሊሶች ቻርልስ ላይና የካርጎ ድርጅቱ ላይ ምርመራ ከፈቱ። ከድርጅቱ ጋር ኮሚኒኬት ሲያደርጉ ሴክሬታሪዋ የድርጅቱ ባለቤት የሆነው ቻርልስ ከጭነት መኪና ሹፌሩ ጋር ያለፈው እሁድ ተሳፍሯል ስትላቸው ተገረሙ። ወደ ሳው ፓውሎ ከተማ መድረስ ያለበት አስቸኳይ ጭነት እንዳለባቸው ነገረቻቸው። መርማሪዎች ስለ ሳው ፓውሎ ከተማ እንደሰሙ ይህ የጭነት ስነ ስርዓት ከማዕከላዊ ባንኩ ዘረፋ ጋር የተያያዘ እንደሆነ አወቁ። ምክንያቱም ከሌቦች ውስጥ አብዛኞቹ ከሳው ፓውሎ ከተማ እንደሆኑ እየተጠራጠሩ ነበር። ደግሞ ይህን አስታውሱ፣ የሳው ፓውሎ ከተማ ሴንትራል ባንኩ ካለበት ከፎርታሊዛ ከተማ 3000 ኪሎ ሜትር ነው የሚርቀው እና መርማሪዎች ለምንድን ነው ሌቦች ከሳው ፓውሎ መሆናቸው ያጠራጠራቸው? ከዚህ በፊት እንዳልኳችሁ በ2004 ዓ.ም ላይ ሳው ፓውሎ ከተማ ውስጥ ትልቅ የባንክ ዘረፋ ተካሂዶ ነበር እና ሌቦቹ በዚህ ዘረፋ ላይ የአሁኑን አይነት አሰራር ተጠቅመው ነበር የዘረፉት። በመሬት በኩል ዋሻ ቆፍሮ ባንኩን ሰረቁ። ኦልሬዲ መርማሪዎች የሳው ፓውሎን ዘረፋ ያካሄዱት ከብራዚል ማዕከላዊ ባንክ ዘረፋ ጋር ግንኙነት እንዳላቸው ተጠራጥረዋል። እንደሚመስለው በሁለቱም የሌቦች ቡድን የተሳተፉ ግለሰቦች አሉ እና አሁን ላይ ፖሊሶች የካርጎ ድርጅት ባለቤት የሆነው ቻርለስ ከጭነት መኪናው ሹፌር ጋር አብሮ ወደ ሳው ፓውሎ ከተማ መውጣቱን ሲሰሙ የተሰረቀውን ገንዘብ ለመውሰድ እንደወጣ እርግጠኛ ሆኑ። ሲጀመር እሱ የካርጎ ድርጅት ባለቤት እንደመሆኑ ለምን ከሹፌሩ ጋር አብሮ ወጣ? ይሄ ነገር አስገርማቸው ነበር። አሁን ዋናው ነገር ፖሊሶች በምርመራቸው በኩል የጭነቱ መኪና ላይ መድረስ ቻሉ። መኪናው የሚያጓጉዝ የጭነት መኪና ነበር፣ ማለትም ጭነቱ መኪና ነበር እና ማዕከላዊ ባንኩ ካለበት ከፎርታሊዛ ከተማ ወደ ሳው ፓውሎ በሚወስደው መንገድ ላይ ነበር። ይህ መንገድ ርዝመቱ ከ3000 ኪሎ ሜትር በላይ ነው፣ ማለትም የተወሰኑ ቀናቶች የሚፈጅ የመንገድ ጉዞ ነው። በአሁኑ ሰዓት ላይ የጭነት መኪናው ቤሎ ሆሪዘንቲ በምትባል ከተማ ውስጥ እንዳለ የፌዴራል ፖሊስ መረጃ ደረሰው። በፎርታሊዛ እና በሳው ፓውሎ መካከል ያለች ከተማ ነች። እናም የተወሰኑ የፌዴራል ፖሊስ ወታደሮች ሄሊኮፕተር ይዘው ወደዚች ከተማ አመሩ። ከዛም በሄሊኮፕተሩ እያረፉ እያለ ለአለቃቸው ከሎካል ፖሊሶች ተደወለለት። የጭነት መኪናው ፈጣን መንገድ ላይ ካሉት አንዱ የፖሊስ ስቴሽን ጋር ቆሟል አሉት። ፖሊሶች መንገዱን ሳይዘጉበት በፊት የጭነት መኪናው በራሱ ፖሊስ ስቴሽን ጋር ቆመ። እንደዚህ ሊሆን የቻለበት ምክንያት የጭነት መኪናው ሾፌር ነው። ሾፌሩ ምንም የሚያውቀው ነገር አልነበረም፣ በዘረፋው ላይም አልተሳተፈም። ነገር ግን ዊክንድ ላይ ከአለቃው ቻርልስ በደረሰው ስልክ ተገረመ። ከዛም አስቸኳይና ወሳኝ የሆነ የመኪና ጭነት አለ፣ ቶሎ ብለን መውሰድ አለብን አለው። ሾፌሩም የሳምንት ረፍቱን አቋርጦ ይህንን ጭነት ለመውሰድ ወጣ። ከስራው መጀመሪያ ጀምሮ እሱ ተገርሞ ነበር፣ ለምንድነው መኪና ማድረስ አስቸኳይ ስራ የሆነው? በጣም እንዲገረም ያደረገው ነገር ደግሞ ቻርልስ ከእሱ ጋር መሄድ መፈለጉ ነው። ይህ ለመጀመሪያ ጊዜ ነው የድርጅቱ ባለቤት ከሾፌሩ ጋር አብሮ የሚወጣው። መንገዳቸው ላይም ገና አስገራሚ ነገሮች ተከስተዋል። ቻርልስ ሹፌሩን በየስቴሽኑ እንዲቆም እያደረገው ከዛ የወርድና የህዝብ ስልኮችን ለመደወል ይጠቀም ነበር። ሹፌሩ ለራሱ ይህ ሰውዬ ለምንድነው የራሱን ስልክ የማይጠቀመው? ለምንድነው
ህዝብ ስልክም ይጣቀመው ይላል። ከዛ ከነዚህ ስቴሽኖች መካከል አንዱ ጋር ሲቆሙ ቻርልስ ጥሪውን ለማድረግ ሄደ። ከዛ ሹፌሩ የተጫኑትን መኪኖች ለማየት ብሎ ወረደ። በእርግጥ መኪናዎቹ ቁልፍ ነበሩ። ነገር ግን በመስኮት በኩል ሲያይ በመኪናው ወለል ላይ የተወሰኑ የገንዘብ ሽጎች እንዳሉ ተመለከተ። ተገርሞ ለራሱ እንዲህ አለ፣ ይህ መኪና በገንዘብ የተሞላ ይሁን? ከዛ ነገሩን በራሱ ከስርቆቱ ጋር አያያዙ፣ ከማዕከላዊ ባንኩ ስርቆት ጋር። ምክንያቱም ሁሉም የዜና ጣቢያዎች ስለሱ እያወሩ ስለሆነ። እዚህ ጋር ሹፌሩ በመንገዱ ላይ በሚያገኘው የመጀመሪያ የፖሊስ ስቴሽን በራሱ ለመቆምና ስለ ጉዳዩ ሪፖርት ለማድረግ ወሰነ። ኦልሬዲ ፖሊሶች ስለ ጭነት መኪናው ዜና ደርሷቸው ነበር። እንደቆሙ ወዲያውኑ በመሳሪያ ተቀበሏቸው። ከዚያም የፌዴራል ፖሊሶች መጡ። ሹፌሩንና ቻርልስንም አስረዋቸው ለምርመራ ወሰዷቸው። መኪናዎች ውስጥ የነበረውን ገንዘብም አወጡ። ከመኪናዎቹም የወጣው ገንዘብ 6 ሚሊዮን የብራዚል ሪያል ነው። በተሰረቀው ገንዘብ አንጻር በጣም ትልቅ ገንዘብ አይባልም። አትርሱ፣ እነሱ 164 ሚሊዮን የብራዚል ሪያል ነው የሰረቁት። ነገር ግን 6 ሚሊዮን የሚናቅ መጠን አይደለም። ከዚያም ቻርልስ ጋር እየመረመሩ እያለ መርማሪዎች ማርኮስ ሮጊሮ ወንድሙ እንደሆነ አወቁ። በሳው ፓውሎ ከተማ ውስጥ የአደንዛዥ እጽ አዘዋዋሪ ከሆኑት አለቃዎች ውስጥ አንዱ ነው ተብሎ ይጠረጠር ነበር። ሌላው ቻርልስ ጋር እየመረመሩ እያለ በዘረፋው ላይ በቀጥታ እንዳልተሳተፈ አወቁ። ያግዝ ነበር፣ አባልም ነበር፣ ነገር ግን በርቀት ነው። የጭነት መኪናዎችን፣ መጓጓዣዎችን እና ሌሎች ነገሮችን ያመቻቻል። ማለትም ቤት ውስጥ ሆነው ዋሻውን ቆፍረው ባንኩን ከዘረፉት ሰዎች ውስጥ አልነበረም። ከሩቅ የሚያስተባብር አባል ነበር። እናም በዘረፋው ላይ የተሳተፉትን የአብዛኞቹን ማንነት አላውቅም አለ። ከዛም እያንዳንዱ የሌቦች አባላት ድርሻቸውን ይዘው በመንገዳቸው እንደሄዱ ተናገረ። እሱም የራሱንና የወንድሙን ድርሻ የሆነውን 6 ሚሊዮን እየወሰደ እንደሆነ ነገራቸው። ቻርልስ ከፖሊሶች ጋር ተባብሮ የሚያውቀውን ነገር እንዳለ ነገራቸው። ዘረፋውን ያካሄዱት የሌቦች ብዛት 34 ሰዎች አካባቢ እንደሆኑ ነገራቸው። እሱም የሚያውቀው የወንድሙን ማንነት ብቻ እንደሆነና የሌሎቹን ደግሞ ማንነታቸውንም ስማቸውንም እንደማያውቅ ተናገረ። የተወሰኑትን መልካቸውን አይቷል፣ ነገር ግን ሊያውቃቸው አልቻለም። በእሱና በእነሱ መካከል የሚያስተባብር የነበረው ወንድሙ ነው። መርማሪዎችም አንዳንድ የሚጠራጠሯቸውን ወንጀለኞች ፎቶ ለቻርልስ አቀረቡለት። ከነዚህ ምስሎች መካከል ወንድሙ የሚያውቃቸውን ለመለየት ሲባል ነው። ቻርልስም የተወሰኑትን ወንጀለኞች እንዳወቃቸውና እንዳያቸው ተናገረ። እነዚህ ፎቶዎች ፖሊሶች በቻርልስ በኩል የደረሱባቸው የሌቦች አባላት ናቸው፣ 10 ሰዎች። ከነዚህ 10 ሰዎች መካከል ቻርልስ ይካትታል። የቻርልስ ወንድም ማርኮስም አለ፣ ፓውሎ ባለ ኮፍያውም አለ፣ ንግድ ፍቃዱን ያወጣው ሰው እና በተጨማሪም በፎርታሌዛ ከተማ ውስጥ ታዋቂ ወንጀለኛ የሆነው አሊማው አለ። ከዚህ በፊት ትላልቅ ስርቆቶችን አካሂዷል። እናም የቻርልስ ወንድም ከሆነው ማርኮስ ጋር የዘላለም አጋሩ ነበር። ፖሊሶችም ይህ አሊማው ዘረፋውን ከሚመሩት ውስጥ አንዱ ነው ብለው ያስቡ ነበር። እዚህ ጋር ደግሞ ሞይስዝ አለ። ይህ ወሳኝ ከሆኑ ሰዎች ውስጥ አንዱ ነው። ይሄ ሞይስዝ ተፈርዶበት ታስሮ ነበር። ነገር ግን አስቡት፣ በ2001 ዓ ም ከእስር ቤት አመልጧል። ካራንዴሮ በተባለ እስር ቤት ነበር የታሰረው። እሱና የተወሰኑ እስረኞች 53 እስረኛ ሊያመልጥ የቻለበት ትልቅ የማምለጥ ፕላን ፈጸሙ። እንዴት አመለጡ? በመሬት በኩል ዋሻ ቆፍረው። ይህ ሞይስዝ የተባለው በዋሻዎች ላይ ልምድ ያለው ሰው ነው። ከዚህ እስር ቤት ካመለጠ ከተወሰኑ ዓመታት በኋላ በ2004 ዓመተ ምህረት ላይ ከዚህ በፊት የነገርኳችሁ በሳው ፓውሎ ከተማ በተደረገው የባንክ ዘረፋ ላይ ተሳተፈ። በሁለቱም ዘረፋ ላይ ከተሳተፉት ሰዎች ውስጥ ነበር። እንደውም እነዚህን ክውናዎች ከሚያስተባብሩት ውስጥ ነው። በእውነቱ ማዕከላዊ ባንኩን ለመዝረፍ አዲሱን ቡድን ያሰባሰበው ሞይስዝ ነው። አብዛኛውን አባል እሱ ነው መርጦ በመካከላቸው ያስተባበረው። ይህን ነገር ፖሊሶች በኋላ ላይ ነው የሚደርሱበት። ነገር ግን ከመጀመሪያውኑ እነሱ ጋር ካሉት ዋና ተጠርጣሪዎች ውስጥ አንዱ ነበር። አሁን ፖሊሶች ጋር የተጠርጣሪዎችና የተከሰሱ ወንጀለኞች የመረጃ መረብ መመስረት ጀመረ። ቀጥሎ የሚወስዷቸው እርምጃዎች ምንድን ናቸው? በደንብ ትኩረት አድርጉ፣ ምክንያቱም የሚመጣው ነገር እብድ ስለሆነ። ፖሊሶች አሁን የተጠርጣሪዎች ዝርዝር ማስረጃዎች ስብስብና ሌሎችም መረጃዎች አሏቸው። ቀጣይ እርምጃ የሚሆነው ምንድን ነው? ቀጥታ ሄደው እነሱን መያዝ ነው? አይደለም። በዚህ ደረጃ ክትትል ሊደረግባቸው ይገባል። ምክንያቱም ከግቦቻቸው ውስጥ አንዱ ከተሰረቀው ገንዘብ ከፍተኛውን መጠን መመለስ ነው። በብራዚል ውስጥ የስርቆት ቅጣት በጣም ቀላል ነው። ከሌቦች ውስጥ አንዱን ከያዙት ለትንሽ ዓመታት ይታሰርና ከዛ ወጥቶ በሰረቀው ገንዘብ ምንም እንዳልተፈጠረ ህይወቱን መኖር ይቀጥላል። እና ፖሊሶች ሌቦቹን ብቻ አይደለም መያዝ የሚፈልጉት፣ የሰረቁትን ገንዘብም ማግኘት ይፈልጋሉ። ፖሊሶች ከሚከታተሏቸው ነገሮች መካከል አንዱ የስልክ ቁጥር ነው። ሌቦች ሲሰሩበት የነበረውን ቤት ፖሊሶች ሲመረምሩት እኛ እንዳልነው ቆሻሻ ሁሉም ቦታ ተበትኖ በተዝረከረከ ሁኔታ ላይ ነበር። ነገር ግን በዚህ ሁላ ቆሻሻ መካከል የተወሰነ ከፈለጉ በኋላ አንዱ ፖሊስ ስልክ ላይ የሚሞላ የሞባይል ካርድ አገኘ። ይህንን ማግኘታቸው ለነሱ በጣም ጠቃሚ ነገር ነበር፣ ምክንያቱም ይህንን ካርድ በቁጥሩ በኩል ተከታትለው የተሞላበትን ስልክ ቁጥር ማወቅ ይችላሉ። ፖሊሶቹም ከቴሌኮም ኩባንያው ጋር ተነጋግረው ይህንን ስልክ ቁጥር የማን እንደሆነ ማወቅ ችለዋል እና ቁጥሩን ጠልፈው ደውሎችን መስማት ጀመሩ። አሁን ፖሊሶች ከጠለፏቸው ደውል ንግግሮች መካከል የተወሰኑትን አሰማቸዋለሁ። ይህ የደውል ሪከርድ የሚያሳየን ብሩ የሌቦች እጅ ላይ ከገባ በኋላ ለራሱ ትኩረት ላለመሳብ ሲባል ብሩን ለመጠቀም መፍራታቸውን ነው። Beleza? Tem jeito, cara. Tô tentando me segurar, mas tá foda. Por quê? Vou explodir, cara. Por quê?
comprar, caralho. Vai o quê? Eu vou comprar, porra. E eu queria me segurar tanto que vem, mas tá foda. Não aguenta. Não tô aguentando, cara. Beleza, depois se fala. Falou. Falou, tchau. Tchau. ይህ ምስኪን ሳይክል መግዛት ፈልጎ ነገር ግን ፈራ። ፖሊሶች ይህ የሰድኮ ባለቤት የሆነውን ሰው ያወቁት አንቶኒዮ ኤዲማር የተባለ ሰው ነው። ይህም ሰው እንደሌሎች ከዚህ በፊት ወንጀሎችን የሰራ ሰው ነው። የሚኖርበትን አካባቢ አውቆ ነበር። በትክክል የት እንደሆነና ቤቱን አላወቁም። ነገር ግን አካባቢውን አውቀውታል። ይህ አካባቢ በዋፊያጅም ተብሎ ይጠራል። እናም የፌዴራል ፖሊስ አባላት ቡድን የዚህን ሰውዬ ፋይል ተረከበው በትክክል የት እንደሚኖር ለማወቅ መፈለግና መከታተል ጀመሩ። በዚህ ጊዜ ለሁለተኛ ጊዜ ሌላ የደውል ንግግር መጥለፍ ችለዋል። ነገር ግን በአሁኑ ወሳኝ ደውል ነበር። የዚህን ደውል ሪከርድ እንስማው። አሎ ሲ ኦላ ፋዝ ኡን ፋቮር ፕራ ሚ ኢት ቴክ ሴ ኡርጀንት ታ አ ኤራ ፕራ ቮሴ ኢን ፓፔላሪያ ኮምፕራ ማ ሮሜኖ ኪት ዲ ሊጋ ኡን ካደርኖ Só o caderno com as canetas tem aqui. E trazer só aqui na portaria, entregar pra nós e ir embora. Se nós não estamos podendo sair. E é responsa. Tá bom. Entendeu? Tchau, tchau. Tchau. በዚህ ንግግር ላይ እንደሰማ ነው አንቶኒዮ አንዷን እንድትረዳው እየጠየቀ ነው። ሄዳ ላስቲክ እንድትገዛለት ጠይቃት። ላስቲክ ደግሞ ለምንድን ነው የምንጠቀመው? ገንዘብ ለማሰር ነው። አንቶኒዮ ደግሞ በብዛት እንድታመጣለት ነው ጠይቃት። እናም እዚህ ጋር ፖሊሶች ነገሩ የባንኩ ገንዘብ እንዳለበት አወቁ። ብሩን ቆጥረው ተከፋፍለው ከዛ በዚህ ላስቲክ በተመጣጠነ መልኩ ለማሰር እየፈለጉ እንደሆነ ገመቱ። በተመሳሳይ ጊዜ ውጭ ላይ የነበሩት ፖሊሶች አንቶኒዮ ያለበትን ቦታ ተከታትለው ቅድም ባልነው አካባቢ ውስጥ በትክክል እዚህ ቀይ ቤት ውስጥ እንዳለ አወቁ። ፖሊሶቹም ቤቱን ማየት ጀመሩ። በእርግጥ ፖሊስ እንደሆኑ እንዳይነቃባቸው ኖርማል ልብስ ለብሰው ነበር። ከአንቶኒዮ ቤት ፊት ለፊት ደግሞ ካፌ ነበር። ፖሊሶቹም ካፌ ውስጥ ቁጭ ብለው ራሳቸውን ሻይ ወይም ቡና እንደሚጠጡ አድርገው ቤቱን ከርቀት ማየት ጀመሩ። ከዛም ሁለት ወንዶች ከቤት ወጡ። የተደበቁት ፖሊሶች ከነዚህ ወንዶች አንዱ የጠረጠረ መስሎ እያያቸው ተመለከቱ። እዚህ ጋር የተነቃባቸው እንደሆነ ተሰማቸው። ከዚያም ራሳቸውን ለማጋለጥ ወሰኑ። መሳሪያቸውን አውጥተው ሁለቱን ወንዶች መሬት ላይ እንዲተኙ አዘዟቸው። ከዚያም የፖሊስ ኃይሎች መጥተው ቤቱን ከበው ቤት ውስጥ ያሉትን ሁሉ አሰሯቸው። እናም ልክ እንደገመቱት በቤት ውስጥ ከፍተኛ መጠን ያለው የባንኩን ገንዘብ አገኙ። ግድግዳው ጋር የተደረደረ ብዙ መጠን ነበር። ሌላው ደግሞ በፌስታል ውስጥ ተደርጎ፣ ሌላው ደግሞ በሻንጣዎች ውስጥ፣ አንዱ ደግሞ በቤቱ መሃል የተቆፈረ ጉድጓድ ውስጥ በብር የተሞሉ ፌስታሎቹን አገኙ። በአጠቃላይ ከዚህ ቤት ከ12 ሚሊዮን ሪያል በላይ አገኙ። ከአንድ ሰው ድርሻ በላይ እንደሆነ ግልጽ ነው። ፖሊሶች ቤት ውስጥ ያሉትን ሁሉንም አሰሩ። አንደኛው ሲከታተሉት የነበረው አንቶኒዮ ነው። ከእሱ ጋር ሌላ ሽማግሌው ዴቪድ የሚባል ሰው አሰሩ። ይህ ሰው የአንቶኒዮ አለቃ ነበር። በዘረፋው ላይም ከተሳተፉት ውስጥ ነበር። እናም እሱ ነበር ብሩን አከፋፍለው የበተነው። እነዚህም ገንዘቦች ራሱ ጋር በደብተር ይመዘግባል። ፖሊሶች ቤት ውስጥ ያሰሯቸው ዋና ሰዎች እነዚህ ነበሩ፣ አንቶኒዮ እና ዴቪድ። ግን ደግሞ ከእነዚህ ውጪ ቤት ውስጥ የነበሩ ሌላ ሶስት ሰዎችን አሰሩ። ነገር ግን እነዚህ ሰዎች በባንኩ ዘረፋ ላይ ቀጥተኛ ግንኙነት አልነበራቸው፣ ግን የሽማግሌው ዴቪድ ተከታዮች ውስጥ ነበሩ። ከእነሱ ጋር እየመረመሩ እያለ ፖሊሶች አዳዲስ ለሆኑ ተከሳሾች አዳዲስ መረጃዎችን ማግኘት ጀመሩ። የእነዚህ ተከሳሾች እያንዳንዱን መረጃ የሚከታተል የፖሊስ መኮንኖችና መርማሪዎች ቡድን ሆኑ። ጉዳዩ በጣም ውስብስብ ሆነ። በርካታዎቹ ሲታሰሩ እጅግ በጣም ዝርዝሮች አሉ። ነገር ግን የበለጠ ተጽዕኖ ያላቸው ክዋኔዎች ላይ እናተኩራለን እና እመኑኝ፣ አንዳንድ ክዋኔዎች እብድ ናቸው። ስለዚህ እየተከታተላችሁ ቆዩ።